እሺ ጤናስተልን ስምሽ ማን ይባላል ከየት አካባቢ ነው መቅደስ ገነነ ባላለሁ ከአዳማ እሺ መቅደስ ኤን ውድድር ያዘጋጀነው ይዙም ይሄን እድ በአዲስ አበባ ላይ በተካሄደው ውድድር እድሉን ያላገኙ ተደራሽ እንዲሆን ነው ፕሮግራም ለሁሉም በሁሉም ቦታ ላይ ያሉት ማለት ነው ስለዚህ አሁን ወደ አራተኛ ዙር ስለምትሄዱ ቀጥታ ለዚህ ማሳያ የሚሆን አንድ ሶስት ስራዎች እንዛማሽና በተከታታይ በቀደም ተከተል ያሉትን ስራዎች ሰምተን ከዛ ምን ሰጠው ሐሳብ ይኖራል ማለት ነው ሶ በዚህ መሰረት መጀመሪያ ተዘጋጀሽበትን ከዛ ቀጥሎ ያልሽ ትቀጥያለሽ ማለት ነው እሺ እንስማሽ ይቻላል ተፋቲኛ ገላት ከጣተ ማረ ዳንዙ ምኛነው ሲያስብ አደ አንተ ማይት ተገረ ሕይወቱን ሰበረ ተፋቲኛ ገላት ከጣተ ማረ ዛሬዙ ምኛነው ደረ አንተ ማይት ተገረ ሌላውን እንስማው ተመሳሳይ ስለሆነ እቻጋጣሚ ባንዳገናንቻን የፍቅር ሸማ ደርባጉናስዋን ሆኖስና ይዘው መሆኑ እሺ መቅደስ ቆንጆ ከለር ነው ያለሽ ሚገርም ከለር በጣም በቃ ሚገርም ከለር ነው ያለሽ ምንድን ነው መሰለሽ አንቺ ጋር የጎደለው ነገር በደንብ ይሄ ዜማዎቹን ተረርቶ የሚፈልጉትን ዋጋ ሰጥቶ የመስራት ነገር ነው አንቺ ጋር የጎደለው ነገር እያንዳንዱን ጥፋቶች ቴክኒኮች የመረጥሽውም ደግሞ ዘፈን ከጉሮሮሽ ጋር ምን ያህል ይሄዳል የምትመጥኘው ኪ ለጉሮሮሽ ተስማሚ የሆኑ ሜጀር ምናምን መጥሮ መስራት እነዚህ አይነት ችግሮች ነው የጎደሉት ደስ የሚል ይሄ የኩኩም ይመስል አይነት ከለር አለሽ በተፈጥሮ
ያንቺ ጥረት ሳይሆን የተፈጠሮ ቃናሽ በጣም ነው የሚያምረው። በጣም ነው የቃናውን የወደድኩት የተፈጠሮ ድምጽሽን ማለት ነው። የመረጥሻቸው ዘፈን ግን ያንቺን አቅም ያሳዩ አይደለም። ሶስተኛ ላይ ደግሞ የነበረው ትንሽ ሬንጅሽን በሱ ማየት ይቻላል፣ ግን ወጥቶብሻልና መስራት አልቻልሽም። በሆነ አርቲፊሻል ምናምን ነገር እየተደባበሰ ምናምን ነገር ነው ያለፈው። የመጀመሪያው የቴዲ ምንድን ነበር የኔ ወንድሙት ነው ምናምን ነገር የሚል የሆነ አዲስ ቋንቋ የሚመስል ነገር የሰማሁት ሲገለበጥ፣ አንዳንድ እንትኖች እንትናቸውን ያጥ ቅርጹን ያጣል። ከተፈጥሮ ቅርጽ ወጥቶ ሌላ ነገር ነው የሚመስለው፣ ሌላ ግጥም ነው የሚመስለው። እና የሴት የወንድ ወንድ የሴትን ዘፈን ሲዘፍን አንዱ ችግሩ ይሄ ነው። ለጆሯችን የለመደውን ነገር ቃላት ቅርጹን አጥቶ ሌላ ነገር ነው የሚመስለው። እና በተደጋጋሚ ውድድር ላይ እንደዚህ አይነት ነገሮች ይመጣሉ፣ ግን ይሄኛው ደግሞ ትንሽ ያስቃል። የሚያዝናና አይነት ነገር ነው ሲሰማ። እሱ ላይ ትንሽ እንደዚህ አይነት ዜማዎችን ጥንቃቄ ይፈልጋል። ወደፊትም ስትሰሪ ለጾታ ማስተካከያ ብለሽ ቅርጹን የሚቀይር ከሆነ ትቶ ሌላ ስራ መስራቱ ነው የተሻለ የሚሆነው። የተፈጥሮ ለዛሽን ወድጀዋለሁ፣ ግን ቴክኒክ ግን ትንሽ ደከም ያለ ነገር ነው ያየሁት። እሱ ግን ከተሰራበት ወይም እገዛ ካገኘሽ ሊስተካከል ይችላል እና መጥፎ አይደለም። ግን የተወሰኑ ነገሮች ቢሰጥሽ ማስተካከያ መቀየር ምትች ይመስለኛል። ብዙ አልጠላሁትም። እሺ መቅደስ፣ ብዙ ነገሮች ሶፊ ተናግሮታል። ምናልባት ቅድም እንደ አንድ ድምፃዊ መጀመሪያ አንድ ዘፈን ሲታሰብና ሲወለድ ወይ ሲፈጠር ለአንድ ዘፋኝ ሲሰጥ ጽሁፉም ሲጻፍ ከዜማው ጋር አብሮ ተያይዞ የሚሄዱ ቃላቶች አሉ። እነዛ ቃላቶች ቅድማን ሶፊ ያለሽ እቴሙች እቴሙች የሚለውና ወንድሙት ወንድሙት፣ ይሄ ራሱ አካሄዱ ዜማውን እንትን ያሰናክለዋል። ብዙ ጊዜ ብዙ ልጆች ይህንን ነገር አይረዱትም እና በጣም ጉሮሮ ላይ ተስተካክሎ ይሄ ግጥም ምናልባት እቴሙች እቴሙች የሚለው በብዙ መከራ የተጻፈ ነው። እንዲህ በቀላሉ ዝም ብሎ በአንድ ጊዜ ወረቀት ላይ የወረደ ቃል አይደለም እና ከዜማው ጋር እንዲዋር ተብሎ በደንብ አድርጎ ታስቦበት የተሰራ ፊደል ነው እና እንደገና እናንተ የጾታ ማስተካከያ እያደረጋችሁ ስትሰሩት ደግሞ ዜማውን ሰንካል ላይ ጎዶሎ ያደርገዋል። ስለዚህ አይደገፍም፣ ግን ብዙዎቹ ሴቶች እየሰሩበት የመጡበት መንገድ ነው። እንግዲህ ወደፊት ይሄ እንደተባለው ጥናት ይፈልጋል። ብዙ ሴት ድምፃውያኖቻችን በውድድር ላይ የምናያቸው እንደ ድምፅ ዘፋኝን ነው እየዘፈኑ ያሉት። አቅምን ለመለካት ችግር የለብንም እኛ እንደ ሙያተኛ አስተያየት መስጠት ይቻላል። ወደ ዋናው ቁም ነገር ስንመጣ ቅድም በተነገረሽ መልኩ ድምፅሽ ሀሳቦቹ ምናምን መጥተዋል፣ ግን አረስርሶ ሰውነት ውስጥ ገብቶ የሚያሳምን ነገር የለውም። እኔ አሁን ጥግብ አላደረገኝም፣ ሀሳብ አለው ግን በዚህ ውድድር ውስጥ ብትሳተፊ ላንቺ እንደ ጀማሪ ዘፋኝ ብዙ ጊዜ ይፈጅብሻል። ግን ውድድሩ ደግሞ ብለን ስናስበው ደግሞ ካሉት ተወዳዳሪዎች ጋር አንቺን ደግሞ ስናስመጣ ወይ ደግሞ ብትመጪ ያሉት የቀድሞዎች የነበሩት የተወዳደሩ ልጆች ምናልባት በአጋጣሚ ባለመመቻንቸት አዲስ አበባ ላይ ስላልመጣሽ ነው፣ ወደፊት ልምዱን አግኝተሽ በደንብ ከሰራሽበት ጥሩ ድምፃዊ የመሆን አቅም እንዳለሽ ያሳያል። ግን አሁን ግን ባለው ፍጥነት ግን ካሉት ተወዳዳሪዎች ጋር ገብተሽ እነዛን ተወዳዳሪዎች ኮምፒት ታደርጊያለሽ የሚል እምነት የለኝም። ግን በድምፅ ደረጃ ግን ያለሽ ተሰጥኦ ስላለ እሱን ትንሽ ማዳበር ይፈልጋል፣ ትንሽ ስራ ይፈልጋል። እኔ አረስርሶኝ እንደው በቃ ደስ ብሎኝ ልሰማው አለ፣ ግን ውጤት ለመስጠት እቸገራለሁ። እኔ ይሄ ነው የኔ አስተያየት። እሺ መቅደስ፣ ቆንጆ ነው መቅደስ። ጥሩ ጥሩ ነገሮች አሉ። ምናልባት ከጾታ ማስተካከያው ላይ እንከኖቹ ነው እንጂ የተነገረሽ፣ ጠንካራው ነገር ደግሞ ጾታ ማስተካከያ ማድረግሽ ነው። ራሱ ሲጀመር በቃ አስበሽበት እንደሱ ማድረግሽ እንደተዘጋጀሽ ያሳያል። አንዱ እሱ ነው። ሁለተኛ ትንሽ አረጌ የሚያነሳው ላይ ለምሳሌ እቴሙች እቴሙች የሚለውን በሁለት ቃል ውዴ ሙት ውዴ ሙት ልትዩ ትችያለሽ። የሆነ ነገር ወንድም ሙት ምናምን ሲሆን ሲረዝም ትንሽ ዜማውን ቀይሮታል ነው። ግን ደግሞ የምናደንቀው ነገር ነው መቀየርሽ። በቃ ማሰብሽ ፕሮሰስ ነው እሱ ራሱ። ከዛ ደግሞ የምትማሪበት ነው። አጭር ስለሆነች ዜማዋ
ልክ ለዜማዋ ልክ የሆነሽ ቃል ነው ስትቀይሪ ደግሞ መፈለግ የለም ልክ እቴ እንደሚለው ልክ እቴ በመትለው ዜማ ልክ ውዴ እንደዚህ ሁለት ቃል ነገሮች ሁለተኛ አናባቢዎችም ተመሳሳይ የሆኑ ዜማውን ባህሪ እንዳይቀይር ማለት ነው አሁን ወንድም ም ሲሆን ሌላ አናባቢ አይደለ ስለ ቴ የሚለው ለሚለው ዴ አናባቢው አንድ ነው ልክ እንደዚህ ሁለት ቃል መሆናቸው ምናምን የበለጠ ዜማውን ሳትቀይሪው እንድትሰሪው ይረዳሻል ግን ቀይረሽ ማምጣትሽ ጥሩ ነው ሌላ ምንድነው ቆንጆ አዘዘም አለሽ ጥሩ ነገሮች አሉሽ ሶፊያ የነገረሽም ደስ የሚል ቀለም ምናምን አለሽ ግን ትኩረት የመስጠት ነገር የለሽም ዘፈን መመሰጥ ዘፈን ለምሳሌ ሶስቱንም ዘፈን ስሰሪ አንቺ ፊት ላይ ያለው ነገር አንድ አይነት ነው ሶስቱም ግን የተለያየ መልእክት ነው ያለው አይደል ዘፈን እንደ መልእክቱ ወይ እስቲ ልታወሪን ነው ሌላው ደግሞ መሰለሽ የምነግርሽ ነገር ኔትወርኩ አብሮሽ ዘፍኗል እሱም አበላሽቶብሻል የኔትወርክ ራሱ ከሰማችሁት የኔትወርኩ ራሱ አስተዋጽኦ አብሯት እየተሻማ ነበር የሚዘፍነው እሱ ራሱ ደግሞ የድምጿን እንትን አድርጎበሻል እና ያንቺን ድምጽ ወድጄዋለሁ የኔትወርኩ ግን ያበላሸብሽ ነበር ከጎንሽ አይደል አይታወቅሽም ላንቺ ላይ ሰማሽ ይችላል ግን እንደሱ ነገር ነበር ሶፊያ ረጌም ከሰማችሁት በቃ የሆነ በደንብ ኔትወርኩ ጥሩ አይደለም እና አቅሟን በደንብ ለማሳየት የሚያስችል ነገር አይደለም ግን በዛው ውስጥም ሆኖ ግን ጥሩ ነገሮች በቃ ይሄ ተሰጦ ጥሩ ተሰጦ እንዳለሽ ያሳያል እንደተባለው ግን ጥራት ደሞ ያንቺ ዘፈንን ለመስፈን የሚደረግ ስሜት ውስጡ ከዛ ያለው ትግል ያንዳንዱ ቅላጼዎች ላይ የመጨነቅ ምናምን ነገር እሱ የለም ምንም የሚገርመው ነገር ፊትሽ ላይ አሁን ስትሰሚኝና ስትዘፍኝ አንድ አይነት ፊት ነው ያለው ገብተሻል ስትዘፍኝኮ የሆነ ስሜት መኖር አለበት አይደል እሱ ያግዝሻል እሱ ስትቀልጪ ስትምን ስትያለው ነገር ያግዝሻል ስለዚህ ዘፈን ስትሰሪ ተመስጠሽ የዘፈኑ መልእክት አብረሹ ማስተጋባት መቻል አለብሽ አይደል መልእክቱ ራሱን ስሜቱ አንቺ ውስጥ የሚጋባ ነገር ስለሆነ አንቺም ሰው ላይ ማጋባት አለብሽና እሱን ስታረጊው የተሻለ ድምጽ አይ እንደምትሆኚ የሚያሳይ ነገር አለ እንደቀላል ግን ያወጣሹ ድምጽ ራሱ እንደቀልድ ዝም ብለሽ ያወጣሹ ድምጽ የሚገርም ነው እሱን ለነገርሽ ነው የምፈልገው ያው በዙር ስሜት አሁን እዚህ የዙም ውድድሩ አራተኛ ዙር ላይ የሚገባ ሰው ነው እኔ እንደዚህ በአካል አንድ ቀን ብንሰማሽ ሁሉ ደስ ይለኛል እነን ለምናገር በትክክለኛ ነገር ውስጥ ምን አይነት ድምጽ ነው የሚኖርሽ ተዘጋጅተሽ መተሽ እንደ ዙሩን ይሄንን ዙር አልፈሽ አራተኛ ትገቢያለሽ በሚለው ሳይሆን ግን አንድ ውድድር የሚኖርን ውድድር አለ ምንድነው አሁን በዙም ሰዎችን ሁለት አይነት ማለፍ ነው አሁን ያለው መውደቅ መውደቅ ነው በቃ ከነዚህ በኋላ ማናያቸው ልጆች አሉ ግን እስካሁን ይመስለኛል ሁለት ወይ ሶስት ልጆች በዙም ማወዳደር ከጀመርን ጀምሮ እናያቸው ያልናቸዋል ለምሳሌ አንድ በረከት ከባህር ዳር ዩኒቨርሲቲ ቀጥተኛ በቀጥታ አራተኛ ዙር ላይ ነው የምንፈልገው በቃ እሱን ከማየትም አራተኛ ዙር ላይ እንዲገባ ነው ያልነው ግን ሌሎችን ስንላቸው ደግሞ አንድ ጊዜ ልናያቸው እንፈልጋለን በአካል ስንል ግን ራሱ ይሄኛው ሶስተኛ ዙርን የተወሰኑ ክፍለ ሀገር ያሉ ልጆችን አንድ ቀን ውድድር ቀን መድረክ እዚህ ያዘጋጀንላቸው ነው በዙም መወዳደር ማይችሉ ኔትወርክ የሌላቸው አንድ የውድድር ቀን ይኖረናል እሱ ነው የውድድር ቀን እንነግርሽና ብትመጣ በያስባለው ምን ታስባላችሁ አረጌ ሶፊ ተራሳ እኔም ተመሳሳይ ነው በዚህ ሐሳብ እኔም እዚህ ሐሳብ ውስጥ ነው ያለሁት ግን ከተፈቀደልኝ እስቲ አንድ የኩኩን እሷ ጉሮሮ ላይ በሰማው ደስ ይለኛል እንደታስመስለው ሳይሆን ይሆን አንድ የሆነ ቀለም እሷ ላይ ፊል ስላረኩኝ ነው አረጌት በሐሳቡ ስማማለሁኝ እኔ ቀደምም እንዳልኩት በአስተያየቴ ላይ ጠግብ አላረኩኝ ኢንተርኔቱም ሊሆን ይችላል እንደዚህ ዘና ብሎ ለመስፈኑና ለማዳመጥ ተቸግሬያለሁኝ ስለዚህ ሐሳቡን እደግፋለሁኝ በዛው ግን ኔትወርኩ አብሮ የተሻማ የሚዘፍነውንም ስሙልኝ እሺ የኩኩን እስቲ እንስማሽ የኩኩ ሰብሰቤ ደስ ያለሽ የማያረቱ በ
አይ የኩኩ የኩኩ ነው የኩኩ ጂጂ ነው ለምን ሌላ ዘፈን እንድሰሪ ሳይሆን ሶፊ መስማት የፈለገው በኩኩ ውስጥ በባንቺ ድምጽ ውስጥ የኩኩ እንዴት እንደሚሆን መስማት የፈለገው ነገር ስላለ ነው ማለት ብዙ አላዳመጣውም ግን አዝማችን ልወክር እሺ ግሬ ነው ትንሽ አዲስ አልፎበት ዘንድሮስ ቻልኩበት የኑራያ ያዙን እኔም አወኩበት ቻልኩበት ዘንድሮስ ቻልኩበት የኑራያ ያዙን እኔም አወኩበት በጉንጮች ይወላል ታቀምሽ በጉንጮች ይወላል በጉንጮች ይወላል ማለት እኔ ብዙ ማላዳም ካልሰማችሁ አታውቁም ግን አብርሽ ገብቷል አይደል ታሳቢ የሆነ ነገር ሐሳብ ሐሳብ ገብቶኛል ብለም ለዚህ ነው እሱን ዘፈን እንድትሞክር በቃ እንደሱ እናድርግ አንድ የውድድር ቀን ይኖራል ወደ አራተኛ ዙር ለሚገቡ ሰዎች የሚዘጋጅ አንቺ ናዝሬት ነው ያለሽው አይደል ያልሽ ስለዚህ መምጣት ትችያለሽ አይደል አዎ በቃ በዚህ በዙም ውድድር ስለመጣሽ እናመሰግናለን በስልክ እንግዲህ የቀረው አብርሃም ቀደም እንደነገረሽ በተጠባባቂ ያዝናቸው ተወዳዳሪ ሊስቶች ስላሉ ከነሱ ጋር አንድ ቀን ፕሮግራም አዘጋጅተን ይጣሩሻል ስለነበረን ቆይታ እናመሰግናለን መልካም እድል